አትወደኝም አትበይ አትወደኝም አትበይ አንቺ ነሽ የኔ ዓለም ያልሰማሽኝ እንጂ ያልነገርኩሽ የለም ከሺ ጊዜ በላይ ነገርኩሽ በመግባር አካልሽ ነው እንጂ ልብ አያስርም አምባር ስንቱ ተሸንግሎ አፍ ላይ ያደረ ልብ ላይ ሳይነግስ እንደወጣ ቀረ ምን ያደርግልሻል ብትይ ከምላሴ ለይምሰል የውሸት ቢስቅልሽ ጥርሴ ምን ያደርግልሻል ልብ የሌለው በድን ባዳፋ ምላሱ ንጹህ ልብ የሚያድን አንደበት ያቀላል ያስገምታል ምላስ ወሬ ለብቻውን አያስጥልሽም ዳስ አትወደኝም አትበይ አንቺ ነሽ የኔ ዓለም ያልሰማሽኝ እንጂ ያልነገርኩሽ የለም ከወደዳችሁት ላይክ እና ሼር ያድርጉ ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ እናመሰግናለን።